سلام تنهي ستقلن ودي چانالاتشن تاكت هتايوش فرانك ميديا ليناتشو انانتن متنالو بلن يمرتناتشون مرجاوشاتشنن يزن اللاتشو متنال زوفرين مناكر باتشون مرجاوشنا پروغراموش بايتك كسول ماجيتن دير راتشو لايك بمادرقنا لو راجوشاتشو بمادرقنا سكاقوناتشن سلامتونو እናመሰግናለን። ወደ መረጃዎቻችን ስናልፍ አሜሪካ በኢትዮጵያ ጦርነት ለተፈጸሙ የሰብአዊ መብት ጥሰቶች ገለልተኛ ምርመራ እንዲደረግ 1.9 ሚሊዮን ዶላር መመደቧን አብን የአዲስ አበባ ከተማ ከንቲባ አዳነች አበበ ከአንዳንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን ለመገልበጥ ያለመ ነው በማለት በትናንትናው ዕለት በከተማው ምክር ቤት ስብሰባ ላይ መናገራቸውን ጠቅሶ መተቸቱን በወለጋ ያለውን ችግር በእርቅ ለመፍታት አመራሮች ፈቃደኛ አይደሉም ስለመባሉና ሌሎች ሞሪዎችን ነግራቸዋለን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳያችን ስናልፍ የአሜሪካ መንግስት በዲሞክራሲና ሰብአዊ መብት ቢሮ በኩል በኢትዮጵያ ጦርነት ለተፈጸሙ የሰብአዊ መብት ጥሰቶች ገለልተኛ ምርመራ እንዲደረግ የሚመደበው 1.9 ሚሊዮን ዶላር እንደሚሆን ትናንት ለሊት ባወጣው መረጃ አስታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ይህን ያስታወቀው የሀገሪቱ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ለይፋዊ የስራ ጉብኝት ወደ ኢትዮጵያ መባታቸውን ተከትሎ ባሰራጨው መግለጫ ነው። ትናንት መጋቢት 5 ቀን 2015 ዓ.ም ምሽት ላይ አዲስ አበባ የደረሱት ብሊንከን በፌደራል የውጭ ጉዳይ ሚኒስቴር ዴታ አምባሳደር መስጋን ዋርጋ አቀባበል ተደርጎላቸዋል። የብሊንከን አሜሪካ በኢትዮጵያ በኩል ተልዕኮ እንዲቋረጥ የምትጠይቅበትን የተባበሩት መንግስታት ሰብአዊ መብቶች ምክር ቤት በሰሜን ጦርነት የተፈጸሙ ከባድ ሰብአዊ መብት ጥሰቶችን እንዲመረምር ባቋቋመው ኮሚሽን ከኢትዮጵያ ቋም በተቃራኒ የቆመሽናት መቀመጫውን በኡጋንዳ ኢንቴቤ ያደረገው ኮሚሽኑ ባለፈው መስከረም ወር ላይ ለ51ኛው የተመድ የሰብአዊ መብቶች ምክር ቤት ሪፖርቱን ሲያቀርብ በሰሜን ኢትዮጵያ ጦርነት የተሳተፉ ወገኖች የዓለም አቀፍ የሰብአዊ መብቶች የሰብአዊ ግጭቶችን እንደፈጸሙ ለማመን ምክንያታዊ የሆኑ ማስረጃዎች አግኝቻለሁ ብሎ ነበር። የኮሚሽኑ አባላት ለምክር ቤቱ ባቀረቡት ሪፖርትም የሰሜን ኢትዮጵያ ግጭት በደረሰባቸው አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶች እስከ ጦር ወንጀል ሊደርሱ ይችላሉ ሲሉ ገልጸው ነበር። ሆኖም መርማሪ ኮሚሽኑን በተመለከተ ተቃውሞ የምታቀርበው ኢትዮጵያ በተደጋጋሚ በመከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኩል ድምጿን ያሰማች ትገኛለች። አቶ ደመቀ መኮንን ከሁለት ሳምንት በፊት በአዲስ አበባ በተካሄደው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ስብሰባ ላይ የመርማሪ ኮሚሽኑን ጉዳይ አንስተው ኮሚሽኑ የተቋቋመው በአገሬ ላይ ያልተፈለገ የፖለቲካ ጫና በሚያሳድሩ አንዳንድ የተባበሩ መንግስታት የሰብአዊ ምክር ቤት አባል አገራት ፍላጎት ነው ሲሉም ተደምጠዋል። የኮሚሽኑ የስራ ዘመን ለአንድ ዓመት መራዘሙን ጠቅሰው ይህም መንግስታቸውን ያስደስተው ውሳኔ እንዳሉንም ሳይናገሩ አላለፉም። አክለውም በኮሚሽኑ የቀረበውን ሪፖርት ጎደሎና በፖለቲካ ፍላጎት የተዘጋጀ ሲሉም አጣጥለውት ነበር። አቶ ደመቀ መኮንን ኢትዮጵያን ያስደስታል ነበርም ባሉት የመርማሪ ኮሚሽኑ ቆይታ ለአንድ ዓመት መራዘም ጉዳይ በምክር ቤቱ አባል የሆኑ የአፍሪካ ሀገራትም ተቃውሞ የቀረበ በት ቢሆንም ከዚህ ቀደም አንድ የምክር ቤቱ የሰብአዊ መብት ጥሰት መርማሪ አካል ስራው ሳይጠናቀቅ ተበትኖ ስለማያውቅ አሜሪካና የአውሮፓ ሀገራት የኮሚሽኑ ተልዕኮ ማቋረጥ ለወደፊት አደገኛ እንደምታይ ይኖራል የሚል አቋም እንደያዙም ተሰምቷል። ይህ በእንዲህ ባለበት ሁኔታ አሜሪካ አትላንት ባወጣችው መረጃ በኢትዮጵያ በጦርነቱ ለተፈጸሙ የሰብአዊ መብት ጥሰቶች ገለልተኛ ምርመራ እንዲደረግ የሚመደበው 1.9 ሚሊዮን ዶላር እንደሚሆን ተናግራለች። አብን የአዲስ አበባ ከተማ ከንቲባ አዳነች አበበ ከአንዳንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን ለመገልበጥ ያለመ ነው በማለት ትናንት በከተማ ምክር ቤት ስብሰባ ላይ መናገራቸውን ጠቅሶ ማምሻውን ባወጣው መግለጫ አውግዟል። አብን የከንቲባዋ ንግግር አደገኛ፣ ከፋፋይ የዘር ማጥፋት ወንጀል ቅስቀሳና የዓለም አቀፍ ወንጀል ጥሪ በማለትም ከሷል። አብን አያይዞም የከንቲባዋ ንግግር ለስካውኖቹ በሰብአዊነት ላይ ለተፈጸሙ ወንጀሎችና አሁን እየታወጀ ነው ላለው የዘር ማጥፋት ወንጀል ከለላ የሚሆን አሳፋሪ ወንጀል ድርጊት ጥሪ ነው በማለት ማውግዟል። ፌደራል መንግስቱና ገዢው ብልጽግና ፓርቲ ከንቲባዋን ከስልጣን እንዲያነሳና ለፍርድ እንዲያቀርብ የጠየቀው አብን መሰል ድርጊቶች በድጋሚ እንዳይፈጸሙ ማረጋገጫ እንዲሰጠውም ጠይቋል። ከንቲባ አዳነች አበበ አንዳንድ ኃይሎች ወጣቶችን በመቀስቀስ ከተማዋን የውከት ማዕከል ለማድረግ እየተንቀሳቀሱ ነው፣ ወደ ከተማ የሚደረገው ፍልሰት የጸጥታ ስጋት ፈጥሯል በማለትም በሪፖርታቸው ጠቅሶ ማለፋቸው ዘገባው አመላክቷል። ሆኖም አዳነች ፍልሰተኞቹ ይመጡባቸዋል ያሏቸውን ክልሎችና ወጣቶችን ይቀሰቅሳሉ ያሏቸውን አካላት በስም አልጠቀሱም።
ውድ ተከታታዮቻችን ያደመጣችሁ የምትገኙት ፍራንክ ሚዲያ ነው። በወለጋ ያለውን ችግር በርቅ ለመፍታት አመራሮች ፍቃደኛ እንዳሉን ተገለጸ። ኦሮሚያ ክልል በወለጋ የተለያዩ አካባቢዎች ለረጅም ጊዜ ቆየውን የጸጥታ ችግር በርቅ ለመፍታት የመንግስት አመራሮች ፍቃደኛ አይደሉም ሲሉ ነዋሪዎች ለአዲስ ማለዳ ገለጹ። ለአብነትም በአንገር ጉተን ከተማና በዙሪያው የሚኖሩ ማህበረሰቦች ችግሩን በአገር ሽማግሌዎች በርቅ ለመፍታት ጥረት ቢያደርግም የአካባቢው አመራሮች ለዚህ ተባባሪ ባለመሆናቸው ሊሳካ አልቻለም ነው ያሉት። ይህንን ተከትሎም በምስራቅ ወለጋ አንገር ጉተን ከተማ በማንነታቸው የተነሳ ለጥቃት ተጋላጭ የሆኑ የማህበረሰብ ክፍሎች ለደህንነታቸው በመስጋት ወደ ገጠር ቀበሌዎች ወጥተው እንደሚኖሩ ተናግረዋል። ማህበረሰቡ የተፈጠሩ ችግሮች በእርቅ በመፍታት እንደ በፊቱ በመልካም ጉርብትናና በሰላም መኖርን ይፈልጋል። ነገር ግን የአመራሮች ፈቃደኛ አለመሆን ሁሌም ሰዎች እንዲፈናቀሉና እንዲገደሉ ምክንያት ሆኗልም ብለዋል። በአንገር ጉተን ከተማ ከዚህ በፊትም ማንነትን ተኮር ግጭት እንዲባባስ ግፊት አድርገዋል የተባሉ አመራሮች በአካባቢው ተቋቋመው የኮማንድ ፖስት ግብረ ኃይል በደረሰው ጥቆማ መሰረትም ከኃላፊነታቸው እንዲነሱ ቢያደርግም በቦታቸው የተተኩትም ስር የሰደደ የማንነት ጥላቻ ስላለባቸው በተፈለገው ልክ ለውጥ ሊመጣ አልቻለም ሲሉ ነዋሪዎቹ ተናግረዋል። እንዲሁም ወቅታዊ ችግሩን ተገን በማድረግ በስርቆትና ዝርፊያ የተሰማሩ አካላት መኖራቸውን እርቁ እንዳይፈጠር ሌላኛው እንቅፋት መሆኑንም ተናግረዋል። በምስራቅ ወለጋ በተለይም በጊዲ አያና ወረዳና አጎራባች በሆኑ እንደ ሆሮ ጉድሩ አካባቢዎች ማህበረሰቡን ከመንግስት ጋር የሚያገናኝ ምንም አይነት መዋቅር አለመኖሩን ጠቅሰዋል። ግብር የሚገብርም የሚያስገብርም አካል የለም ያሉት ነዋሪዎቹ በየመንገዱ ሰዎችን ይገድላሉ፣ ይዘርፋሉ፣ ህግ የሚባል ነገር የለምም ሲሉ አንስተዋል። እንደ ጊዜያዊ መፍትሄ አርሶ አደሩ ወደ ገጠር ወጣ ብሎ ራሱን ለመጠበቅ ጥረት እያደረገ ነው ያለው ማህበረሰቡ፣ ይህ ግን ዘላቂ መፍትሄ ባለመሆኑ መንግስት የዜጎችን ሰላም የማስጠበቅና ሀገራዊ ደህንነትን የማስፈን ትልቅ ኃላፊነቱን ሊወጣ እንደሚገባም አንስተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሱዳን ከውጭ ሀገራት ጣልቃ ገብነት እንድትጠነቀቅ አሳሰቡ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሱዳን ከባዕድ ሀገራት ጣልቃ ገብነት እንድትጠነቀቅና ሱዳናውያን ችግሮቻቸውን በራሳቸው እንዲፈቱ ማሳሰባቸውን በኤርትራ መንግስት ስር የሚተዳደረው ቴሌቪዥን ኤሪቲቪ ዘግቧል። ፕሬዝዳንት ኢሳያስ አፈወርቂ ይህንንም ያሉት በአገሪቱ የአንድ ቀን ጉብኝት ካደረጉት የሱዳን ገዢ የሽግግር ምክር ቤት ኃላፊ መሐመድ ሐምዳን ደጋሎ ጋር በአስመራ በተነጋገሩበት ወቅት መሆኑን ዳጉ ጆርናል አመላክቷል። ፕሬዝዳንቱ የሱዳን ጦርም ከፖለቲካ እንዲርቅም ጠይቀዋል። ኤርትራ ከጥቅምት 2021 መፈንቅለ መንግስት በኋላ በሱዳን ያለውን የፖለቲካ ቀውስ ለመፍታት የሚደረገውን ጥረት እንደምትደግፍም ይታመናል። ውድ አድማጮቻችን እየተከታተላችሁ የምትገኙት ፍራንክ ሚዲያን ነው። በፍራንክ ሚዲያ የቀረበላችሁ የዛሬ መረጃችን ያደመጣችሁትን ይመስላል። የፍራንክ ሚዲያ ለታዊ መረጃዎች በሰዓቱ እንዲደርሷችሁ ሰብስክራይብ፣ ላይክ፣ ኮመንት እና ሼር እንድታደርጉልን በአክብሮት እንጠይቃችኋለን። ሰላማችሁ ይብዛ።